يزارينا عدر قونا سلطان لك اندى عبتنا نبرت لك اندى بيتنا مكينا باورسي تلالف نبر يسرات بهاجراتشن يقومو باسرازدين سلساو چونو يمج الرشاو سلطانن باورسي آگنو ايتوبياوي مريم اسي هايلا سلاسي ناچو where he was crowned 25 years ago. With his empress, he is greeted on the cathedral steps by two abunas, high dignitaries of the Coptic Church. يمچارشاو نوغوس ويم يمچارشاو سالموناوي نوغوس بميل قصل يميتاوقوتم بزي مكنيات نو. قفطاناو درگمتانا انكوان سلطان كزي بوالا مريتم يالا لوكو ماورس اتچلوم بلو نوغوساويان بيتسابوچن كوما درگاچو. ከዛ በኋላ ስልጣኑን ለልጁ ሊያወርስ የቋመጠ ኢትዮጵያዊ መሪ የለም ቢባልም አንድ ሰሞን ዶክተር ትዕግስት መንግስቱና ወይዘሪት ሰማሃል መለስ ወደ ፖለቲካው ሊመጡ ይችላሉ የሚል ጭምጭምታ የሚሰማ ነበር ዶክተር ትዕግስት የኮሎኔል መንግስቱ ልጅ ስትሆን ሰማሃል ደግሞ ያቶ መለስ ዜናዊ የበኩር ልጅ ነች ነገር ግን ከጭምጭምታ አልፎ እነዚህ ልጆች ስልጣን ካባታቸው አልወረሱም ወደ ፖለቲካው ማልገቡም ودي عدي ساقل قلبي تنجوش بزاري پروغراما چيني منك عنيو سلطانا چون للجا چو ياور رسونا لياور سوسلة تزقا جو افريكاوي مريو چنو ابزانيو افريكاوي لجي كبه تسابو يمي ورسو دمگفی تننا دهنت بهون بات افريكا للجو چا چو كن توبه تو چننا زمناوي مكينو چن کما ورسالفو سلطان لياور سوي تزقا جو مريو چالو كن نزي محل يكر با چن سو يهونوت اسا ياسافور كي اندو ناچو كاي بحرن تشاگرن سلا إيسو چسونا سلطان ليورس سلا تزگاجيو أبراهامي ساياس تكيتن نا چاو تا چوالن أبراچون كويو عندان دسوش زاريم سلطان ببه تسم محال متكاكاتو چگرائن وراؤن بلو يامنا لو هاگاري تو سلامس کونا چنا فتاوي مرچان نادر گالن کمیلو تانسار بحاگارا چو زيگوچ بسلامس کنورو سلطان مورسو بزو يمياس کفا عامل آئدن لن بلو يميامنو تکیت آئدن لوم ود بيتا سبو چاچن ارسوس بزيها سابس ما مالو سلطان ببيتا سم محال مورارس لکيونا لبلو ياس بالو حسابوني یا گارون مسنا دواچن نکتا تلو ባለፈው ጊዜ ወደ ኢትዮጵያ የመጣው የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጅ ሜጀር ጀነራል መሆዚ ካይኔሩጋባ ለዚህ ጽሑፍ የመነሻ ሐሳብ ነው ሰውየው በኢትዮጵያ ጉዞው የደህንነትና ወታደራዊ ተቋማትን እንዲሁም ያባይ ግድብንም ጎብኝቶ ነበር የጉዞው ቡድኑ መሪ ሰውየው የሀገሪቱ የውጭ ጉዳይ ሚኒስተር ዴታ እንደሆነ በይፋ ከመናገሩም ባለፈ ዜናዎች ከእሱ ጋር ቃለ ምልልስ በማድረግ ነበር የተሰሩት ميجر جنرال موهوزي يهاجريتو مدرطو رازاش بيهونم سامونون ايتوبياني غوبنيو بزا حالا في نتونو لمالتي استجرال ሁለቱን አገሮች በወታደራዊ ደረጃ በከፉም ሆነ በደግ እንዲህ የሚያቀራርብ ነገር መኖሩ ያጠራጥራል እንደዛም ቢሆን ወይ ፕሬዝዳንቱ አሊያም መከላከያ ሚኒስተሩ ነበር የሚመጡት ስለዚህ በግልጽ እንደሚታየው ሰውየው ዩጋንዳ ውስጥ የፈጠረው ተጽዕኖ በመጉላቱና አባቱን ሊተካ ስለሚችል የኢትዮጵያ ጉዞው የሥራ ልምድ ማግኛና እንደ ስልጣን ወራሽ መተዋወቂያነቱ ነው ሙሴቬኒ የ77 ዓመት ዕድሜ ባለጸጋ በመሆናቸው ከሄዱ ቅርስ ጠባቂ ያስፈልጋል ከልጅ የሚቀርብ ጠባቂ ደግሞ ከየት ይገኛል እስካሁን ህገ መንግስቱን እስከለተ ሞታቸው ስልጣን ላይ እንዲያቆያቸው አድርገው ሲያሻሽሉት ኖረዋል በዚህም የእድሜያቸውን እኩሌታ አካባቢ ኖረውበታል ሀገሪቱ ነጻነቷን ካገኘችበት ጊዜ ጀምሮ ሲቀያየሩ የነበሩት መሪዎች ጊዜ በሙሉ ቢጨፈለቅ እንኳን የእሳቸውን ቆይታ የሚገዳደር የለም ዩጋንዳውያን ማማ ጃኔት የሚሏቸው ባለቤታቸውም የቀዳማዊ እመቤትነትን ድንበር ተሻግረው አሁን የትምህርት ሚኒስተር ናቸው ሰልጣኑ ላይ ቤተሰቡ ተንሰራፍቷል ሰሞኑን ኬንያ ውስጥ በተደረገው ምርጫ ራይላ ኦዲንጋ ለአምስተኛ ጊዜ ሲወዳደሩ የባስ ብሎ በተሰናባቹ ፕሬዝዳንት ኡሁሩ ኬንያታ መደገፋቸው ኬንያውያንን የውርስ ስልጣን ይብቃ የሚል ሮሮ እንዲያሰሙ አድርጓቸዋል ኡሁሩ የመጀመሪያው የኬንያ ፕሬዝዳንት ጆሞ ኬንያታ ልጅ መሆናቸውን ማስታወስ ያስፈልጋል እኛ ሀገር ከንጉሳዊው ስርዓት በኋላ ፈላጭ ቆራጭነቱ እንደተጠበቀ ቢሆንም በመሪዎች ደረጃ ስልጣን ለልጅ ለማውረስ የቋመጠ አልታየም የኮሎኔል መንግስቱና የመለስ ልጆች ዶክተር ትዕግስትና ሰማሃል አልፎ አልፎም ቢሆን በአደባባይ ሀሳባቸውን በመግለጽ ቢታወቁም ወደ ሙሉ ጊዜ ፖለቲከኝነት የገቡ የመሪ ልጆች በሀገራችን አይታዩም
በ1980ዎቹ አጋማሽ በአንዳንድ የምስራቅ አፍሪካ ሀገሮች ተራማጅ አስተሳሰብ ያላቸው የሚመስሉ የኢትዮጵያው መለስ፣ የኤርትራው ኢሳያስ፣ የዩጋንዳው ሙሴቬኒ ወደ ሩዋንዳም እነ ፖል ካጋሜ ብቅ ባሉ ጊዜ የአሜሪካ ፕሬዝዳንት የነበሩት ቢል ክሊንተን ምርጥ የአመራር ዝርያዎች ብለው አሞካሽተዋቸው ነበር። ታዲያ ምን ያደርጋል? ሁሉም ከገለበጧቸው ሰዎች በላይ መቆየታቸው ብቻ ሳይሆን በአማካይ ለ30 ዓመታት ያህል ስልጣኑ ላይ ከርመዋል። በየሀገሮቹ ያለው አብዛኛው ትውልድ ከነሱ በስተቀር ሌላ መሪ አያውቅም። አንዳንዶቹ ጭራሽ ልጆቻቸውን ሊተኩ ዳርዳር እያሉ ነው። የዩጋንዳው ገልጽ ሲመስል የኤርትራው መሪ ኢሳያስ አፈወርቂም ይህን ጎዳና የመከተል አዝማሚያ ያሳያሉ። አብርሃም የተባለው ልጃቸውን አልጋ ወራሽ ለማድረግ እየታተሩ ነው ሲሉ አንዳንድ መገናኛ ብዙሃን አምተዋቸዋል። ለሐሜቶቹ መንግስት የሚሰጠው የከረረ ማስተባበያ ነገሩን ይበልጥ ተአማኒ ያደርገዋል። አብርሃም ድምፁን አጥፍቶ ወደዚህ ሀገር ብቅ ማለቱ አልቀረም። ይህ የቤተሰብ ፖለቲካ በተለያዩ የአፍሪካ ሀገሮች እያንሰራራ መጥቷል። ዋና ዋናዎቹን ምሳሌ እንዲሆነን ለመጥቀስ እንሞክር። ባለፈው ዓመት ከአማጽያን ጋር የሚደረገውን ጦርነት ግንባር ድረስ ሄደው እያስተባበሩ ሳሉ የተገደሉት የቻዱ መሪ ኢድሪስ ዴቢ ለማየት ባይታደሉም ያቀዱት የተሳካ ይመስላል። የአማጽያኑ አልሞ ተኳሽ ነጥሎ ይምታቸው ወይ እዛው ከነ ጀነራሎቻቸው ጋር በተፈጠረ አለመግባባት ይገደሉ እስካሁን መነጋገሪያ ነው። ኢድሪስ ዴቢ ድፍን 30 ዓመት የቆዩበት ስልጣን አልበቃ ብሏቸው እስከ ለተሞት ለመምራት ህገ መንግስቱን ከልሰውታል። በተጨማሪም ልጆቻቸውን በሀገሪቱ ቁልፍ ተቋማት ላይ ሾመው ነበር። ታዲያ እዛ ግንባር ሄደው ድንገት በቀሩ ጊዜ በህገ መንግስቱ መሰረት የተወካዮች ምክር ቤት አፈ ጉባኤ እሳቸውን መተካት ነበረባቸው። ሀገሪቱ ጦርነት ላይ ባለችበት ወቅት በመለዮ ለባሽ እንጂ በተራ ዜጋ መመራት የለባትም። በዚህ ሁኔታ ህገ መንግስታዊ ግዴታዬን ለመወጣት ይቸግረኛል የሚል መግለጫ እንዲሰጡ ተደርጎ የ37 ዓመቱ ማማት ኢድሪስ ዴቢ የአባቱን ዙፋን እንዲወርስ ተደርጓል። የ80 ዓመት ዕድሜ ባለጸጋ የሆኑት የኢኳቶሪያል ጊኒ ፕሬዝዳንት ኦቢያንግ ንጉየማ ልጃቸውን ቲኦዶሪንን የሀገሪቱ ምክትል ፕሬዝዳንት አድርገው ለዋነኛው ቦታ ካዘጋጁት ዓመታት ተቆጥረዋል። በአውሮፓና አሜሪካ ከቅንጡ አኗኗር ውድ ተሽከርካሪዎችን በመሰብሰብ ይታወቃል። የድሃ ሀገሩን ህዝብ እየዘረፈ ያከማቸው ሀብት ነው በሚል በተደጋጋሚ በፈረንሳይና በአሜሪካ ንብረቶች ቢወረሱበትም አባቱን የመተካቱ ሁኔታ የማይቀር ይመስላል። የቶጎ ፕሬዝዳንት የነበሩት ናሲምቤ ኢያደማ በጊዜያቸው ለረጅም ዘመናት በመምራት ክብረ ወሰን ጨብጠው ነበር። ቶጎን 38 ዓመታት መርተው ለሕክምና ወደ አውሮፓ እየተጓዙ አውሮፕላን ውስጥ ጭጭ ባሉበት ሰሞን አንዳንድ ጫጫታ ቢነሳም አቧራው ሲሰክን ልጃቸው ቦታው ላይ ቁጥጥ ብሏል። ይኸው ከ17 ዓመታት በኋላም የሚነቀንቀው አልተገኘም። ወደ ታች ስናመራ የኮንጎ አማጺዎች ሞቡቱ ሴሴኮን ካባረሩ በኋላ ሎረ ደዚሬ ካቢላ መሪ ነበሩ። ስልጣኑ ላይ 4 ዓመት ሳይደፍኑ በድንገት ከጠባቂያቸው አንዱ እዛው ቤተ መንግስቱ ውስጥ ጥይቱን ጨርሶባቸዋል። ከቀናት በኋላ እሳቸውን የተካው ልጃቸው ጆሴፍ ካቢላ 20 ዓመት ያህል መርቶ የዛሬ 3 ዓመት አካባቢ ከመድረኩ ራሱን አግልሏል። በማዕድን ሀብት የበለጸገችው ጋቦንን ለረጅም ዘመናት የመሯት ኦማር ቦንጎ ኦዲምባ ናቸው። በ73 ዓመታቸው ባርሴሎና በሚገኝ ሐኪም ቤት ከማረፋቸው በፊት ቦታውን ለልጃቸው አሰማምረውት ነበር። 40 ዓመት ከመሩ በኋላ እንደኛ ቤተሰብ ለሀገራችን የሚያስብ የለም አይነት ልጃቸውን አሊ ቦንጎን ተክተዋል። ይኸው 13ኛ ዓመቱን ተያይዞታል። አንጎላን 40 ዓመት ያህል የመሩት ጆሴ ኤድዋርዶ ዶሳንቶስ ከሚታወሱበት አንዱ ሴት ልጃቸው ኢዛቤል ዶሳንቶስን የአፍሪካ ቁንጮ ሀብታም ማድረጋቸው ነው። ፎርብስ የተባለው የባለጸጋዎችን ገቢ የሚዘግበው መጽሔት በአንድ ወቅት የሴትየዋን ሀብት ከ3 ቢሊዮን ዶላር በላይ ገምቶታል። አባት አንጎላ ውስጥ አትራፊ የተባለ ነገር በሙሉ ወላ ሲሚንቶ ፋብሪካ፣ ወላ ስልክ፣ አልማዝ፣ ባንክ ሁሉንም ሰጥተው ቢሊዮነር አደረጓት። ወንዶቹም ስልጣኑ አካባቢ ነበሩ። ነገር ግን ባለቀ ሰዓት ታማኝ ለሚሉት የኤምፒኤልኤ ወይም የብልጽግና አቻ ካድሬ ስልጣኑን ሲያስረክቡ ነገር ተበላሸ። ሰውየው የቤተሰቡን አባላት ገዝግዞ ጣለ። ሴትየዋም አንዴ እንግሊዝ አንዴ ፖርቱጋል ታዩ እየተባለ ቁም ስቅላቸውን አይተዋል። አሜሪካ ደጅ እንዳይደርሱም ፍቃድ ተነፍጓቸዋል። አሁን ድምፃቸውን አጥፍተው ዱባይ ይኖራሉ።
አሳዛኙ ነገር ባለፈው ሐምሌ መግቢያ ላይ ባርሴሎና በሚገኝ ሐኪም ቤት ምናልባትም ድሮ ኦማር ቦንጎ የመከሯቸውን አስተውሰው መሆን አለበት ህይወታቸው ያለፈው የዶሳንቶስ አስክሬን ያተካራ ምንጭ ሆኖ ባለፈው እሁድ ነው የተቀበሩት መንግስት ለጀግኖች በተዘጋጀው ቦታ በክብር ይረፉ ሲል ልጆች ደግሞ ለቀብር አንጎላ በንገባን ይያዛለን በአባታችን አስክሬን ከኛ በላይ ማንንም ሊያዝ አይችልም የሚል ሙግት ውስጥ ነበሩ በመጨረሻ አንዱ የስፔን ዳኛ አስክሬኑ ለሶስተኛው ባለቤታቸው ተሰጥቶ ሀገሩ እንዲገባ ወስኗል በደቡብ አፍሪካ ተከበው ያሉት ሌሴቶና ኢስዋቲኒ የቀድሞዋ ስዋዚላንድ እንዲሁም የሰሜን አፍሪካዋ ሞሮኮ ድሮም በንጉስ ስለሚተዳደሩ ስልጣንን ለልጅ ለማውረስ ህጋዊ መሰረት አላቸው ሌሎችም እንደ ሊቢያው ጋዳፊና የግብጹ ሆስኒ ሙባረክ ልጆቻቸውን ለዙፋን አዘጋጅተው ነበር ህዝባዊ ማዕበል ባይቀድማቸው ኖሮ በመጨረሻም የዚህ ጽሑፍ አሰናጅ እንዲህ ይላል በቤተሰብ የመተካካቱ ጉዳይ ግዜ ያለፈበት ስርዓት ቢመስልም ሀገሮቹ ግን አንጻራዊ እርጋታ ይታይባቸዋል በሰላም ወጥቶ የሚገባ ማንመራው ማን ግድ ላይ ሰጠው ይችላል ዲሞክራሲ የሚባለውም ሁሉም ቦታ ሲሰራ አልታየም ውድ የአዲስ አገልግል ቤተኞች እናንተስ በዚህ ሐሳብ ተስማማላችሁ ስልጣን በውርስ መተላለፉ ግድ አይሰጣችሁም ሐሳባችሁን አጋሩን በሌላ መሰናዶ እስክንገናኝ ቸር ቆዩን